Thank you.
አምባሳደር አሰጋገር ገና ነው ገና እዚህ ነው ፍሪስ ምታለኝ ነው ታውና አ በማልቱ ስለጋ ነው ከነ ፈረቱ ከዚህ ተካከለ ጭረተ አ እስካለ ከነ ተካንጅ ነን አገሩ እዱ አን የሮ ድራ ያደንት ሻካም ፕሮፌሽናል አለ ጉርባ ጋር ገር ሲጀልኝ ነው አ ድራ ነን ነው ነዚ ድረ ድራ ተባንዘ አይ ሆነ በለይዝ ነው ነው ጀን ስለዚህ ድራ ማሻአላህ ፍቅር ያሸንፋል ኤንቦ አይ አይስ ታሊያ ኢትዮጵያ አከሲ ሀብዩም ቶታ ፍቶነ አንገ ቪዲዮ ብራ ወለገሩት ንፋን ስራና ፈራ ኸኛ ቡም ሻላካ